بيوت كم نتقارب التعزة من يمسل نبر المنتس من نبر سلامنا تندت ترى الطريع الدرجة من نبر إسلام ستكبل يقاتل مسوس تعالى لك فتنوج من مناتشو سيقارم ليلة منال ليلة نقر الله إهنن يعنن موكر اللون أستغوص اللون كبارتي يتملس كوي نبر جألو لا معنا بنا بقر كدوج مهال يترمد كوي يدم هينو تساك أيهون برونس كفتو جألو معنا يجربا منقد ويملك ياتكل تسفرين سامعون أنا بيسايو برهانا لكن دي يسوس يسكدنا. السلام عليكم جبريل الروماني وداك على متيكاتشن مقام بدنا عمتا يجاتشن سلتكبلك نام سجن على يوتن أترجع جيتنا جرنا على وعليكم السلام ورحمة الله وبركاته جزاك الله خير جبجاتشون عدن كلوين أزي سلتكن يويد استنياني يتولر كتب أسراز دي سماني سوس برومانيا زنن يوابوتا ترانسيلفانيا بزو سويت سلزي وطاليا حقي چلر يتولر كتب باله برا بزو كريستيان بيتسب بسوس تابياتا كريستيانات تتمكلوين بكاتوليك بورتودوكسنا يونيتاري أبي ያ ተክርስቲያን በሮማኒያ ውስጥ ነው ያደኩ አብዛኛው ህይወቴ ኮሚኒስት አካባቢ ላይ ሲሆን ከዛ ወደ ካናዳ ቀናው ከዛ በኋላ እስልምና አጠናው ከአውንታዊ እስላማዊ ስነ ልቦና አንጻርና ነባራዊ ሁኔታ ላይ የምክር አገልግሎት እስካሁን ጊዜ ድረስ እየሰጠሁኝ አልহামዱሊላህ በዚህ ሂደት የበለጠ እየተደሰትኩበት ነው አልহামዱሊላህ ህይወት ከመነት ጋር በተያያዘ እንዴት ነበር እምነትስ ምን ነበር ማለት ይችላልሎኝ በልጅነቴ ጀምሮ በአምልኮ ላይ ተጽዕኖ አድርቤ ነበር አብዛኛው በአያቴ አያቴ የካቶሊክ እምነት ተከታይ ነበር ብዙ ጊዜን እሷ ጋር አሳልፍ ያለሁኝ ትምርት ቤት ሲሄድ በቤተ ክርስቲያኑ ሰልፍ ቁሜ ጸልይ ነበር አብረውኝ ወደ ትምርት ቤት የሚሄዱ ልጆች መጸልይ አለባት እያልኩኝ አስገድዳቸው ነበር ታውቃለህ ይህም እንቅስቃሴ በጎረቤቶችም ጭምር ነበር ወደ ቤቴ ከተመለስኩኝ በኋላ ወደ ቤተ ክርስቲያን ሄዳለሁኝ ሁሌም መንገድ ሳቋርጥ ራሴ ነበርኩኝ የማቋርጠው በቤተ ክርስቲያን ሰልፍ ጸልይ ነበር እና መጽሐፍ ቅዱስ አነብ ነበር ዝም ብያል ነበርም የማደርገው ልክ ትምህርቱን መከታተል ቤተሰቦቼ ይገረሙብኝ ነበር ልጅ ስለሆንኩኝ እንደዚህ አይነት መሰጠት ነበርኝ በርግጥ አያቴ በጣም ደስተኛ ነበረች ካህን ትሆናለህ ትል ነበር ሁሌም ከካህኑ መሰዊያ ጠገብ እንደሆን ትገፋኝ ነበር በጣም ደስተኛ ነበረች ኮራብኛል እና አማኝና ቅን የሆንኩኝ መጣሁ እና መጽሐፍ ቅዱስ ዕውቀት ላይ ምርምሮችና ጥናቶችን ማየት ጀመርኩኝ ስለምነትህ እንድትጠራጠር ያደረገ ምንድን ነበር ለመጀመሪያ ጊዜ ከባድ ጥርጣሬ ያደረብኝ ይመስለኛል ከቦሲኒያው ጓደኛዬ ከማል ጋር ያደረኩት ውይይት ይመስለኛል አስተውሳለሁኝ ክረምት ነበር ለአንድ እግር ኳስ ጨዋታ በመኪና ይሄድን ነበር እነዚህን ነገሮች ብዙ ጊዜ እናወራለን እንጨቃጨቃለን እና አስተውሳለሁኝ በጣም ተናደደ ተመልከት እሱን የሚመስል ያለ ይመስላል የምር ኢየሱስ የፈጣሪ ልጅ ነው ብለህ ታምናለህ የምር ልጅ ነው ብለህ ታምናለህ ምንም እንኳን ይሄን ጥያቄ ራሴን ብዙ ጊዜ ብጠይቀውም ነገር ግን ለመጀመሪያ ጊዜ ጥርጣሬ ያደረብኝ መጣ እና በእውነት ለመጀመሪያ ጊዜ ያለ ተፈጥሮዬ ያንን ሳልመልስ ቀረውኝ እና ለመጀመሪያ ጊዜ ለራሴና ለሌላ ሰው ታማኝ ሆንኩኝ ሐሳቤን ለአንድ ደቂቃ ቆም አደረኩኝ እና አሰብኩኝ ልክ እዚህ ምን እየተፈጠረ ነው ትክክል ያልሆነ ነገር አለ ብዙ መማር አለብኝ ይሄ አስደናቂ ክስተት ነው ምክንያቱም ስገፋው እየገፈኝ ነበር ከሃይማኖቱ ላስወጣው ስል ወደ ፈጣሪ ወሰደኝ አስተውሰለሁኝ ሶላቱን ሳይሰግድ ቀርቶ አያውቅም ነበር ምንም የሚፈጠር ይሰግድ ነበር የትም ቦታ ይሁን ምንም ለውጥ አያመጣም የሶላት ጊዜ ነው ልስገድ መሀል ከተማ እንሄድና ለጭፈራ እንወጣለን እየጨፈርን መውጣት አለብን ናና ሰዓት ደርሷል እኔ ጠብቀዋለሁ ማንም እንዳይረብሸው እስኪጨርስ ማንም ሳያስቸግረው ይሰግዳል ለመጀመሪያ ጊዜ ሳየው ቆይ ምን እያደረገ ነው እና በሁለተኛ ጊዜ እንዴት ተፈጥሮዬ በሆነ ሁኔታ እንደሚሰግድ ተመለከትኩኝ ልጠይቀው አልኩኝና ወንድም እኛ እየጨፈርን ችል እያደረግን እዛ እኛ ይሄንን እዛ እያደረግን ነገር ግን አንተ ትሰግዳለህ አልኩት እኔ ተቃርኖ ተሰማኝ አይደለም አለኝ ምክንያቱም ስህተት እንደሆነ አውቃለሁኝ እናም ይሄ ትክክለኛው ይሄን ፈጣሪ በር ነው ይሄን በር መዝጋት አልችልም አለኝ እና ቀናት አደረብ ለቀናት ስለ እምነቴ እንዳስብ በእውነት አደረገኝ ምክንያቱም እኔ እንደሱ እምነቴ ላይ ቆራጥ አይደለሁም እንደልም አደረገኝ እኔ በትክክለኛው መንገድ እንደሆንኩኝ ይሰማኛል ይህን ሰው ተመልከት እንዴት ቆራጥ እንደሆነ ይሄ ብቻ አይደለም እንዴት እንደሚሰግር ተመልከት ሌላው የረዳኝ ነገር መጽሐፍ ቅዱስ ሳነብ ነቢያት ሲጸልዩ በፊታቸው ተደፍተው ልክ እሱ እንደሚሰግደው ስግደት ነበር ምክንያቱም ሮማውያን በቱርኮች አሰጋገድ ይቀልዱ ነበር በፊታቸው ይደፋሉ ይላሉ ነገር ግን ይሄ በትክክል እንዴት መጽሐፍ ቅዱስ ላይ ተጠቀሰ ነቢያቶችና ነቢይ ኢየሱስ ራሱ የጌቴሴማኒ አትክልት ቦታ በፊቱ ተደፍቶ ለፈጣሪ ሰግዷል ስለ እነዚህ ነገሮች በዚህ መንገድ አውቄያቸዋለሁኝ እድሜ ልኬን አጥንቻቸዋለሁኝ ግን ፍጹም አይያያዙም ነገር ግን በዚህ ቀን ተያያዘልኝ
እና ምን ተፈጠረ ስለዚህ ነገር አውራን አባቴ ፈጅር ሰዓት ላይ ነበር በካናዳ ቶሮንቶ መኪና ልንገዛ ሄደን እና አባቴ ቤት ውጭ ላይ እየተበቅን ነበር ሱብሂ ሰዓት ነበር ውሃ እየጨመርኩለት ውዱ አደረገና ሰገደ ቁጭ ብዬ እየተመለከትኩት ልክ እንደ ኢየሱስ እየሰገደ ነው እና ወንድም አልኩት እንደማን እየሰገድክ እንደሆነ ታውቃለህ ስለ እንዴታ አውቃለሁኝ አለኝ ምክንያቱም ኢየሱስ ሙስሊም ነበር እና እኔ ምን አልኩት ክርስቲያን ማለትህ ነው ያን ጊዜ ክርስቲያን የለም አለኝ በሚያሳዝን ሁኔታ እሱ አይሁድ ነው አይደለም ዘራቸውም አይሁድ ናቸው ክርስቲያን አልነበረም አለኝ እና ምን አልኩኝ ልክ ነው እውነተኛ መሆን አለብኝ ልክ ነው ለምን እኛም እንደዚህ አንሰግድም ካህኑ ሲሰግድ አይታጠውቅ አሁንም የሚሰግዱ የተወሰኑ የክርስትና ናፍቂዎች አሉ ይሄኛው በድጋሚ ትልቅ የመጠራጠር ብትር ሆነብኝ በእውነት ክርስትናን የተውኩት በእነዚህ የተወሰኑ አጋጣሚዎች ነበር በካቶሊክ ሁለተኛ ደረጃ ትምህርት ቤት ካሉ ካህናት ጋር ካደረኳቸው አንዳንድ ውይይቶች መካከል የሃይማኖት አስተማሪዎች ስለ ስላሴ ስነ መለኮት ጽንሰ ሐሳብ በእውነት ጥርጣሬን አጸኑብኝ ግን ለበጎ ነው የመጀመሪያው በፈጣሪ አምናለሁኝ ግን የጎደለ ነገር ነበር እሺ በፈጣሪ አምናለሁኝ በፈጣሪ የሚያምኑትም ትክክል ናቸው ግን እዚህ ላይ የጎደለ ነገር አለ ምን ማድረግ አለብኝ የት ነው የዚህ ትክክለኛ አቅጣጫ ቀጣዩ ደረጃ ቀጣዩ ግኝትስ ነገር ግን ከክርስትና ሃይማኖት ወጣሁኝ ክርስትና ሃይማኖት ከወጣ በኋላ እንዴት ወደ እስልምና ተቀረብክ ወጣት ነበርኩኝ በእግር ኳስ ቡድን ውስጥ ቋሚ ተሰላፊ ነበርኩኝ ሱፐርስታር አሰላለፍ ወረቀት ላይ ነበርኩ ነገር ግን ደስተኛ አልነበርኩ አስታውሳለሁ ከፓርቲ ስመለስ እነዚህ ነገሮች ጭምር ደስታ እያጣሁባቸው ይቀርሁን አቁምኩኝ ክለብ አቁምኩ እነዚህ ነገሮች ድክም ብለውኛል ስለ ሴቶች ግድ አጣሁኝ ስለ መኪና ግድ አጣሁኝ ለእንደዚህ ነገሮች ግድ አጣሁ ወደ ቤት እየነዳሁ እየሄድኩኝ አልጋዬ ላይ ተኝቼ እና ወደ ጣሪያው እያየሁኝ ይገርማል ሌላ ምን አለ ሌላ ነገር ምን አለ ይህንን ያንን ሞክሬያለሁ ግን ደስተኛ አይደለሁም ከዚያም በአንድ ምሽት ህልም አየሁኝ በድጋሚ ፓርቲ ውስጥ የተለመደውን ነገር ሳደርግ በአንዲት ሴት አጠገብ ሳል ቢላዋን ስታወጋችን በጣም ግልጽ ነበር እውነተኛ ይመስላል የስቃይ ስሜት ተሰምቶኛል የስለቱ ቅዝቃዜ ተሰማኝ ጨለማ በግድግዳዎቹ መሀል እየተራመድኩኝ በሩን ከፈትኩት የጀርባ መንገድ ወይም የአትክልት ስፍራይነን ነገር ወደ ሰማይ ስመለከት በዛ ጥቅ ባለ ጨለማ ውስጥ ብርሃን አለ እና ነፍሴ ተነጠ ይሄን እንደተፈጠረ ወዲያውኑ ነቅ ላበላውኛለሁ አልቅሻለሁ እና ማልቀሴ ማቆም አልቻልኩ ልክ ራስህን ማስቆም እንደማትችል ነው በመጀመሪያው ይሄ ምልክት አንድ ነገር ሊፈጠር ነው ብዬ አሰብኩኝ ወንድሜንና እናቴን ሄጃ እየዋጀው ደህና ናቸው ተመለስኩኝና አለቅስኩ አነባ ሰውነቴ ረጥቧል የውሃ ግንዳ ውስጥ እንደሰምጥኩ ይነ ነገር እምላለሁኝ ሙሉ አልጋው ረጥቧል ወደ መጸዳጃ ቤት እንደገባሁኝ አሰብኩኝ ታውቃለህ እንደዚህ አይነት ነገር አጋጥሞኝ አያውቅ ነገር ግን የሆነ ነገር ማድረግ እንዳለብኝ ተሰማኝ ፈጣሪ በድጋሚ ጠራኝ ምርጫዬ በህልሜ ላይ ብቻ መሰረት አድርጌ አይደለም ለእኔ ግን በጥልቅ ስልሜት ግላዊ ነበር ከዚህ ቀደም ስለ ኢየሱስ አልሜ ነበር ደስ ይል ነበር ምክንያቱም እኔ እየነዳሁ ነበር እሱ ኋላ ወንበር ላይ ተኝቷል ደክሞት ነበር ጀለቢያ ለብሶ ነበር እና የመሮጫ የአዲዳስ ጫማ ለብሷል አውቃለሁኝ እንግዲህ ህልም ነው ምን አለኝ ገብርኤል ደክሞኛል ታውቃለህ ደክሞኛል እና መኪናውን አቁምኩ እና ብዙ ሰዎች ወደ እሱ መጡ ኦ ኢየሱስ ፈጣሪ ወይ ተመለከተኝ እና እነሱ ወደ መኪናው እየተጠጉ ነው ልክ ታዋቂ ሰዎችን እንደሚከቡ እና ምን አለኝ ተመልከታቸው ፈጣሪ ነው ብለው ያስባሉ እኔ ድክም ብሎኛል እኔ እዚህ ደክሞ ይተኝቻለሁ እነሱ ፈጣሪ ነው ብለው ያስባሉ በጣም ግልጽ በድጋሚ የእስልምና ምርጫዬም እዚህ ላይ መሰረት አላደረገም ወይም እንደዚህ አይነት ነገር ላይ አይደለም ሰዎች እነዚህን ነገሮች ይጠይቃሉ ነገር ግን እነዚህ ነገሮች ለሌሎች ሰዎች አስፈላጊ ቢሆኑም ሊገነዘቡ ይችላሉ ፈጣሪ የገፋኝ ነው ትርጉሙ ይሄ ፈጣሪ አእምሮዬን ለጥያቄ የከፈተው ነው ነገሮች እንዲገቡኝና ሌሎች ነገሮችን እንዳይ እና ያ ነው አንድ ነገር ማድረግ እንዳለብኝ ተገነዘብ ወደሚቀጥለው ደረጃ እየመራኝ መሆኑን ከህልሙ ተገነዘብ ወደ እስልምና የበለጠ የሳበ ሌላ ምን የተፈጠረ ነገር አለ አስታውሳለሁኝ ለመጀመሪያ ጊዜ ቁርአንን ስሰማ በጣም አስደንቆኝ ነበር ግዛይ ምን እንደሚል አላውቅ በዛን ጊዜ ስለ አረብኛ ምንም ፍንጭ የለኝም አልገባኝም ነገር ግን ነካኝ ታውቃለህ ሲቀረው የተሰማኝ እስልምናን ተረዳሁት አዲስ ነገር እንዳልሆነ ዓለም አቀፋዊነቱን ተገነዘቡ ቀጣይ እንደሆነ ተሰማኝ እየቀየርኩ እንዳልሆነ ተሰማኝ ነቢያትን ሁሉ በብሉይ ኪዳን የማውቃቸውን እየተከተልኩኝ እንደሆነ ተሰማኝ እስልምና አዲስ ኪዳን ቀጣዩ የመጨረሻው ኪዳን እንደሆነ ተረዳሁ እና በመጨረሻም የተረዳሁት እስልምና ተመሳሳይ መልእክት ያለው ቀጣዩ መልእክት መሆኑን ተገነዘብኩኝ ትርጉም ይሰጣል ታውቃለህ ተመሳሳይ እንደነበረ ነው ልክ ላኢላሃ ኢላላህ ሙሳ ረሱላላህ
الله، عيسى رسول الله، نوح رسول الله، إبراهيم إنا أهون محمد رسول الله. طوق الله تمساسي قاميو لا إله إلا الله تلوى وتشو نبيات وتشناتهم يه فسلونو يه بتشنيا ترجمي مسات نجرن. بمشرشة مسلم لمهني والسنكو من تفترونه. تسجيلينيال يا مجمل يا متي إنفرستي تماري نبر إنا كمال بدكام يا جنيه السبعة مسافة تستنبر إنا بزنجزي إنترنت فلهم بطالع نبر يتوسعن وتوش لا بتنبر سلام وتفيديو يا ينبر نا يا أحمد بخاطر نشدا نبر سلامك الرشا وستنفاس تنشاني ميشن نب سلاموت نيمي وراو إنا أيه بدكامي بتأم نكاي نجاب موتس لم دنيم مزكيو بنجرات اللي بزنجزي عندن دكز القرآن ما تمتا ينبر كين نبر بتأم دس بلونير عندما استوسو لما دين نبر بأيان عندو مشي تنش تنشان نبر له جن من تسمن بأني نا بقرآن مكاكل كركر لك بزوت إياك يالوين كذا لك ليلة قدس إلي إيانا ببكوين بعامرو يبزوت إياك وچ مطالو عيدا اللمسل كذا قتلو ملسو چندك ناي مطالو إنا ودا بيت ملسر دوين كذا متبك ألچل بزو قرآن كالغيات كبال إيانا ببكوين جنن دمت تالات بلو إنا بزو جزي كالبك أل كأني غاري يتنقا قرن اندو هوني السمين ببه أو قال لهين سووش لي قرمو يچلالو جنن ياورو ورلو إنا كانو مولو عند تياكي تاو قال له بحسابي هنا نغاري ملالسر بزيت إياكي لاي إيا السبكينو إنا سكفتو مرسوم بتككل الزولين إنا يمي السمي سميت هاو قال له من يتفتران الله يأيينو الله يأورينو لزانو عندان دهو لموج اللهم مورات كفلك دو عدرك الله اندي أوراها كفلك قرآن ودسلم إنا عدرك ويمجر شاوغوزو من نبال عندكن كان كلفين دين كهن إنا زكة تنجالي نبركو زكة تنجالي إنا بجنك اللاتي من تطبق اللالكو تاو قال له تاو قال له أوناتنو يوفرستي سقابا قوادنيين كمالنا يو ዛሬ ማታ ወደ ቤት እንድትመጣ ፈልጋለሁ አልኩ በሆነ ነገር ላይ እርዳታህን ፈልጋለሁ እሱ ምን አለኝ ደህና ነህ በቃ መምጣት አለብህ አልኩ እሺ ችግር የለውም እመጣለሁ አለኝ ፈተና ነበር ፎቅ ላይ በእኛ ቤት ውስጥ ካሌሎች ሰዎች ጋር ያጠናሁኝ ነበር እና ከማልታች ሆኖ ጠራኝ እዚህ ነኝ እሺ መጣሁኝ ወደ ታች ወረድኩኝ መሽቶ ነበር እና ተመለከትኩት ችግር አለ ወንድም ደህና ነህ አለኝ ሙስሊም መሆን ፈልጋለሁ አልኩት አሃ አውቀው ነበር አለ ምን ማለት ነው አልኩት ሊያስተውሰኝ የሞከረ ረጅም ተራዊህ በአንድ ላይ እየሰ ግድን ታስተውሳለህ والله سجد لي دعاء درجله ነበር ይሰው አንተን እየፈለገ ነው ወደ እስልምና አንተ መራው እና ከኔ በኋላ ደግመ ይሄንን ትላለህ አለኝ እኔ ቀድሜ ምን እንደሚባለው ቀያለሁኝ ሸሃደይን የእምነት ቃል ኪዳንስል የከበደኝ ነገር ሲረግፍ ተሰማኝ እነዚህን ቃላት በመናገሬ ብቻ ያን ምሽት የተኛሁትን ቅልፍ የተለየ ነው ወደ እስልምና አስተገባ ቤተሰብህና በዙር ያሉ ሰዎች እንዴት ነበር ምላሻቸው መጀመሪያ የነገርኳት ለእናቴ ነበር ትንሽ ተጨነቀች ምክንያቱም ተመሳሳይ ትርታሬ ነበራት እሷ እኔ የነበረኝ ምራ ዳት ነበራት መጀመሪያ ላይ መጨቃጨቅ ጀመር እና እስልምና እንተሰደበች በጣም ተከላካይ በሆነ መንገድ ምላሽ ሰጠው ጥበበኛል ነበርኩ በጣም ሸካራ መሆን ጀመር ሱብሃንአላህ ይሄ የአላህ ጸጋ ብቻ ይመስልኛል ምክንያቱም እኔ ጥሩ አላሳየኋትም ለምሳሌ ለውጦችን ብታስተውልም ግን ለመረጥ ምርጫ በጣም ስሜታዊ ሆኛለሁ ሱብሃንአላህ አማራላት ስለ መጽሐፎች ትጠይቀኛለች እና ለመመለስ ትሞክራለች ይመስለኛል ስህተት ላይ እንዳለሁኝ ልታሳየኝ ትሞክራለች ግን በመጨረሻ ሙስሊም እንድትሆን አደረጋት በእውነት አዎ እኔ ከሰለምኩ በኋላ አንዳመት ተኩል አካባቢ ሰለመች በጣም ደንግጬ ነበር ምክንያቱም አልተበቅኩም ከዚያም ወንድሜ ነገርኩት ወንድሜ በጣም ጨካኝ ነበር ምክንያቱም አሾፈብኝ እና በመርጫዬ በጣም ተናደደ ምክንያቱም ታውቃለህ ተቀይሬያለሁ ከዚህ በፊት ማድረግ የምፈልገው ነገር ማድረግ አልፈልግም እና አባቴ በመጨረሻ የነገርኩት ይመስለኛል እና እሱ ምንም ግድ አልሰጠውም እና አያቴን አስተውሳለሁ ሁልጊዜ ቄስ ትሆናለህ ብያስብ ነበር አለችኝ እና እየወረሃት ነበር ምን አለችኝ የምታወራው ነገር ትርጉም ይሰጣል ግን መሆን አልችልም እኔ በዚህ መንገድ ነው ያደግኩት አለችኝ ግን እኔ ምን አልኳ ተመልካች መጽሐፍ ቅዱስ ምን እንደሚል እንዲህ አለች መጽሐፍ ቅዱስን በጭራሽ አላነበብኩም ቄስ የሚናገረውን ብቻ ነው የምሰማው ግን ቢያንስ መጽሐፍ ቅዱስ የሚለውን አታምንም አልኳት ምንም ለውጥ አያመጣም ምክንያቱም መስለም አልችልም አለች በኢስላም ውስጥ ያሉ ኢባዳዎች ልክ በቀን ውስጥ 5 ጊዜ መስገድ አንድ ወር ሙሉ መጾም መጀመሪያ ላይ እውነቱን ለመናገር በመጀመሪያ ሶላት አላስቸገረኝም ነበር ግን ይመስል ለኛል እኔ ከመኖር ዋናው ኖር ዘይቢ አለምድኩትም ነበር እና ማታ ላይ አንድ ላይ ሰግድ ነበር ወይም ለሊት ላይ ፈጅርን ሁሌም በሰዓቱ ነበር የምሰግደው የማለዳ ሰው ነኝ ይመስለኛል የቀኑ ላይ ትንሽ ሰራይ በዘብኛል ግን በጣም በፍጥነት መላመድ ቻለሁ ይህ ተግሳጽ በህይወት ውስጥ በጣም አስፈላጊ ነበር እና እስልምና ያን ተግሳጽ ሰጣ ቀላል ሆኖ ያገኘሁት ጾም ነው ጾም ቀላል ነበር አላውቅም ግን ወድጄዋለሁ እስልምና ስትከበድ ያጋጠሙ ሶስት ታላላቅ ፈተናዎች ምንድን ናቸው በቁጥር አንድ ድጋፍ ነው እኛ በመጨረሻ ነው የምንታወሰው በማህበረሰብ ውስጥ መሆናችንን አስተውስ መወደድን ፈልጋለን አንድ ላይ መሆንን ፈልጋለን ተቀባይነት ማግኘት አለብን ስሜት አለን እና በቤተሰቦች ላይ ትቃረናለህ በማህበረሰቦች ላይ ትቃረናለህ እና ከሙስሊም ማህበረሰብ ጋር ታገኛለህ
በተመሳሳይ ሳይ መንገድ እንካባከቡሃል ቁጥር ሁለት እድገት መከተል አለበት ላለው አው እድገት መከተል አለበት መንፈሳዊና አእምሮአዊ እድገት መከተል አለበት ብዙ ሰዎች ከሸሃዳ በኋላ ያቆማሉ ስለዚህ ከእስልምና በፊት በጣም ይመለከታሉ ያነባሉ ምክንያቱም የሰው ልጅ የፍቅርና የቁርኝነት ፍላጎት አለው ይህን በብዙ መንገድ ልንገልጸው እንችላለን ይሄ በብዙ መንገድ ልንገልጸው እንችላለን ከእስልምና በፊት በሐራም ላይ ልንሆን እንችላለን አሁን ተነግሮናል አይፈቀድ ግን ያ የመተሳሰር የመገናኘት ፍላጎት አለ እና አብዛኞቹ የሰለሙ ወይም ወደ ኢስላም የተመለሱ መጀመሪያ ማድረግ ያለባቸው ነገር አንድ ማግባት ነው ይሄ በትክክል ለመስራት በጣም ከባድ ከሆኑ ነገሮች ውስጥ አንዱ ነው ይመስለኛል እነዚህ ሶስት ጉዳዮች ካለይ ልምድ አንጻር ዋነኞቹ ናቸው ብዬ አስባለሁኝ እና ሌሎችም ልምዶች ይኖራሉ ስለዚህ እነዚህ ሶስት ጉዳዮች የእኔ ልምድ ዋና ችግሮች ናቸው ብዬ አስባለሁኝ እና ሌሎችም ሲለማመዱ አይቻለሁ ሙስሊም ከሆንክ በኋላ በጣም ያስደነቀ ነገር ምንድን ነበር መጓዝ ትልቅ ነገር ነበር ብቻ የተለያዩ ባህሎችን ታያለ የኡማ ጽንሰ ሐሳብ የሆነው ወንድማማችነትን ታያለ ያ ጽንሰ ሐሳብ በሌላ በማንኛውም መንፈሳዊ ወንድማማችነት ላይ እህትማማችነት ውስጥ የለም አልተፈጠረም ክርስቲያን ሆነ ሌላ አገር መሄድ ትችላለህ ማለቴ የተወሰኑ ምልክቶችን አይተህ ወደ ቤተ ክርስቲያን ልትሄድ ትችላለህ እንደ ሙስሊም በዓለም ላይ በየትኛውም ቦታ ላይ ብትሄድ በሁሉም ልዩነቶች ውስጥ ወደ አንድ ተመሳሳይ ቂብላ እንዞራለን ተመሳሳይ ቁርአን እናነባለን ወንድማማችነትን የሚታወቅበት ተመሳሳይ አንድ ነገር አለ ተመሳሳይ አሰላሙ አለይኩም አለ ታውቃለህ በሆነ አፍሪካ ሀገር ነበርኩኝ አፍሪካውያን አሜሪካውያን እንመስላለን እነሱ ከሆቴሉ ለመውጣት አልደፈሩም እኔ ፈጅር ላይ ትቻቸው ወጣለሁኝ አንዳንድ አፍሪካዊ ወንድም ወደ ሆቴሉ ይመልሱኛል ቁርስ ካበልኝ በኋላ አብረን ቁርአን እንቀራለን እንሰግዳለን ሰዎች እኔ ሊያገኙኝ ወደ ሆቴል ይመጣሉ ከእኔ ጋር ይጫወታሉ ይስቃሉ ቋንቋውን አልችልም ግን እንግባባለን አፍሪካውያን እንደ አፍሪካውያን ነው የሚያዩኝ ምን አንድ ቃል እስልምና እንዴት አደረግከው እስልምና ነው እላቸዋለሁ እና ይህ ተአምር ይመስለኛል ከዚህም ያጠረ የለም ሰዎች በእውነት አይናቸውን መግለጥ አለባቸው እና ጥርጣሪያቸውን አስወግደው ምን እንዳለ ማየት አለባቸው በጣም ያስደነቀ የነቢዩ ባህሪ ምንድን ነበር ነቢዩ ሁል ጊዜ በሆነ መንገድ ቀድሞ የሚያወሩትን ሰው ያውቁ ነበር በጣም አስደናቂ የሆነ ባህሪ ነበራቸው ለሁሉም ሰው ተመሳሳይ ባህሪ አልነበራቸውም እሳቸው ሁል ጊዜ ፍትሐዊ ነበሩ አንድ ልጅ ወደ እርሳቸው ቢመጣ ያስተካክሉታል የገጠር ሰው በደዌም ቢመጣ ያስተካክሉታል የተማረ ሰው ቢመጣ ያስተካክሉታል ከሁሉም ጋር ይስተካክላሉ ሴት ብታናግራቸው ያስተካክሏታል ሁሌም እንደ ህዝቡ ደረጃ ይወርዱ ነበር ንግግሩን እንኳን ይቀይሩታል ባህሪያቸው አንዳንድ ጊዜ ራሱ ሰዎች ተመሳሳይ ጥያቄ ጠይቀዋቸው እነሱን ስለሚያውቋቸው የሚሰጧቸው መልስ መረዳት በሚችሉበት መንገድ ነበር እና ስለሚረዱት ይጠቀሙበት ነበር እና በህይወታቸው ውስጥ የሚፈልጉትን ነገር ማሳካት ይችላሉ ይሄ የሚያስደንቅ ነገር ይመስለኛል ሙስሊም ያልሆኑ ሰዎች የሚጠቅም ስለ እስልምና አንድ አስፈላጊ ነጥብ እንዲያውቁ የምትፈልገው ነገር ንገረኝ እኔ እንደማስበው ስለ እስልምና ሙስሊም ያልሆኑ ሰዎች ሊያውቁት የሚገባው ዋነኛው ነገር እስልምና ሃይማኖት አለመሆኑን ነው ራሱ ህይወት ነው እስልምና የህይወት መንገድ መሆኑን ከተረዳችሁ የአኗኗር ዘይቤ አይደለም ይቅርታ ምናልባት መጠንቀቅ አለብን የህይወት መንገድ ለችግሮች ሁሉ መፍትሄ ነው ላላችሁ ለነዚያ ሁሉ የህልውና ጥያቄዎች መልስ ነው ሁሉም ሰው አለው የሌለው የለም በሌሊት 11 ሰዓት ወይም 2 ሰዓት ላይ አልጋ ላይ ተኝተህ ወይም እንቅልፍ አልመጣ ብሎ ስለ እነዚህ ጉዳዮች ሁሉ ታስባለህ እስልምና በዱንያ ላይ ላሉ ችግሮች ሁሉ መፍትሄ ነው ከዘረኝነት ሙስና ዝሙት ለሁሉም አሁን ምን ፕሮጀክት እየሰራ ነው አሁን ትኩረቴ በሁለት ፕሮጀክት ላይ ነው ይህም ትምህርትና ማማከር ወደ እስልምና ገና እንደገባው የት እንደምሰራ ለመረዳት ሞክሬያለሁ በኡማው ውስጥ የትኞቹን ችግሮች መፍታት ትችላለሁ የሚለውን ስለዚህ ትምህርት በጣም አስፈላጊ እንደሆነ ተረድቻለሁ እና አሁን ለሮማንያ ይበልጥ እየተዘጋጀሁኝ ነው ለሙስሊሞችና ሙስሊም ላልሆኑ ሮማውያን ስለዚህ መጽሐፍትን ወደ ሮማንኛ ተርጉመነ ከዚህ በፊት አልተተረጉምም ለመጀመሪያ ጊዜ ነው ለመጀመሪያ ጊዜ የተረጎምነው አልሙክተሰር ፊተፍሲር ነው በሮማንያ ቋንቋ ተፍሲር የለም ነበር ስለዚህ በእርግጠኝነት ትልቅ ሰደቀት ልጃሪያ ይሆናል ኢንሻአላህ ቁርአንንና ሌሎችን ብዙ መጽሐፍትን ተርጉመናል ለልጆችና ለአዋቂዎች እና በአጠቃላይ ዳዕዋ ለተለያዩ ሙስሊም ላልሆኑ ሰዎች በመጨረሻ ምን ማለት ትፈልጋለህ ቅንሁን ይህ ምናልባት የምታደርገው ነገር ሁሉ አስቸጋሪ ነገር ነው እያንዳንዱ የሐዲስ ኪታብ የሚጀምረው በዚህ ሐዲስ ነው ኢነመ ልአዕማሉ ቢንያ እያንዳንዱ ድርጊት እንደ ዓላማው ነው ምክንያቱም በቅንነት ኢኽላስ ሱፊያን አልተውሪ رضي الله عنه دارد
ما وجدت شيء علي أشد من نيتي. كان إياه يبلد يمي كابد نقر على قنيهم أن هنا الله سبحانه وتعالى يم التفلق كهنا تقنيه الله سلزي بهيوة وست يم التادرقو ما نين يوم نقر أن كونك بمجرش أو التيتو كل جيزي أو انتهي هنا البيسب والدم قبري لزي قرونك عالم اللي سعر مسجنال نا إن شاء الله عندك راند من قنيت أسفار الرقال بارك الله فيك الله يباركه الله يبارك.